አረብ ሀገር ከመጣሁ 5 ዓመት ሆኖኛል። ተመልሼ የማርፍበት እንኳን ዘመድ ስለሌለኝ ለመመለስ ፍላጎት የለኝም። ስለዚህ ማህበራዊ ሚዲያው ለእኔ በጣም ባለውለታዬ ነው። አንድ ቀን እንደ ቀልድ አዲስ ልብስ ገዛው ብዬ ፖስት አደረግኩ። የተለያዩ ኮሜንቶችን አስተናገድኩ። ልዑል እና ምን ይጠበስ የሚል ትችት አስቀመጠልኝ። በመልእክት መስመር ገብቼ ስለተቸኝ ነገር አወራሁት። አንድ ሁለት ስንባባል ብዙ ማውራት ጀመር። ቁም ነገር ማውራት ቀጠልን። አሁንም ማውራት ሆነ ስራችን። ቀስ እያለ መደዋወል ጀመርን። ጨዋታውና ቀልዱ ሱስ እስኪሆንብኝ ድረስ የሆነ ደስ የሚል ተፈጥሮ በልዑሌ ሱስ ናወስኩ። ራሴን ለመቆጣጠር አልቻልኩም። ልዑል የእንጨት ስራ ባለሙያ ነው። ስራውን በትጋት እንደሚሰራ እና ብዙ ደንበኞች እንዳሉት ነገረኝ። ቤተሰቦቹ ክፍለ ሀገር እንደሆኑ፣ እህትና ወንድም እንደሌለው፣ ራሱን ችሎ ብቻውን እንደሚኖር አጫወተኝ። ሰው ወዶ የማያውቅ ልቤ ልዑልን አነገሰው። ጎዶሎነቴን የሞላው ስለመሰለኝ ልቤ በሀሴት ዘለለ። እሱም ስሜት የተጋብቶበት ሳያወራኝ ለደቂቃዎች መቆየት እንደማይችል ነገረኝ። በፍቅር እንዳበድን 4 ወራት ዘለቀ። የአብሮነት ስሜት ተሰማኝ። ህይወትን ተመኘዋት። እንደ ሰው ሙሉ የመሆን ህልም ታየኝ። በስደት ከመጣሁበት የአረብ ሀገር ያለሁባቸው ሰዎች ብቻ ዘመዴ ይመስሉኝ ነበር። ልዑልን በማግኘቴ አምላኬን አመሰገንኩት። ጸባዩ እጅግ የሚገዛ ጨዋ፣ ታዋቂ፣ ህልሙ ትልቅ ደረጃ መድረስ ነው። 10 ወር ከሞላም በኋላ ለመተሽ አብረን አንኖርም ሲል ጥያቄ አቀረበልኝ። እኔም ይሄን የክብር ጥያቄ በማግኘቴ ተደሰትኩ። ነይ ቤት እንመስርት፣ አብረን እንኖር ባይ በማግኘቴ በህይወቴ ውስጥ ትልቅ ስጦታና እድል በመሆኑ ልጋፈው አልቻልኩ። ስመለስ አብረን የምንኖርበትን ቤት እንድገዛ አማከርኩት። እሱም ለቤቱ አታስቢ፣ የእኔ ቤት ይበቃል፣ የሚያስፈልገን ቤት ሳይሆን ፍቅር ነው አለኝ። ይህን ስሰማ እውነትም ይሄ ሰው ለእኔ የተላከ መልአክ እስኪመስለኝ ድረስ በልብ ያነገስኩት። ቢሆንም ሰፋ ያለ ቤት እንድከራይና ለስራው ማጠናከሪያ እንጨት ቤት ማሽን የሚሆን ብዬ 80 ሺህ ብር ላኩለት። እሱም እንዳልኩት የስራ ማስረጃውን ማሽን ገዝቶ ብሩ ስላለቀበት ቤቱን ተከራይቶ እቃዎቹን ለማሟላት ብር እንዳነሰውና ከሰው ተበድሮ እንደሚገዛ ሲነግርኝ እንደማይሆን ነገርኩትና ተጨማሪ 90 ሺህ ብር ላኩለት። ከዚያ በኋላ ድምፁ ጠፋ። ደግሜ ስልኩን ብሞክርም ፈጽሞ አላነሳልኝ አለ። 4 ቀናትን ያሳለፍኩት ህይወት የጨለመና የመከነ እስኪመስለኝ ድረስ ተዘብራረቀብኝ። ነፍስና ስጋዬ እስኪላቀቅ ድረስ በሀሳብ ናወስኩ። እንቅልፍና አይኔ እህልና አፌ ከተለያዩ ቀናቶች አለሁ። ሰውነቴ በድካም ዝሏል። የመስራት አቅሜም ደክሟል። ገጼ ጠልሽቶ፣ አካሌ ተበሳቅሎ የመኖሪ ትርጉም አጥ ልዑልን የበላ ጅብ አልጮኋለኝ። የት ብዬ ማን ብዬ ለማን እንደማማከር ግራ ገባኝ። በቃ ጭንቀቴ ሁሉ ወደ በሽታ ተለውጦ ታመምኩ። በሕክምና ሄድኩኝ። እረፍትና ምግብ መውሰድ እንዳለብኝ ተነግሮኝ ከመድኃኒት ጋር እቤት ተመለስኩ። አሁንም ስልኩ አይሰራም። 6ኛ ቀን ከእንቅልፌ ስነቃ ስልኬ ላይ መልእክት ደረሰኝ። ብትቺ ዛሬ ነይ ይላል። አይኔን አላመምኩም። እጆቼ እየተንቀጠቀጡ ባለኝ አቅም ሁሉ ደውዬ ልጠይቀው፣ ልጮህበት፣ አሊያም ደግሞ ልሰድበው፣ ብቻ ምን እንደማደርገው ባላውቅም ደወልኩ። አሁንም ሌላ መልእክት ገባ። ጥሪውን አቋረጥኩና መልእክቱን አነበብኩ። እባክሽ ነይ እና ካጠገቤ ሁኚ፣ አደጋው ከባድ ነው ይላል። አደጋ? ራሴን ጠየቅኩ። የምን አደጋ? ምን ሆኖ ነው? ህመሜ ባሰ። ላብ በግንባሬ ተንቆረቆረ። ሰውነቴ ራደ።
ስልኬ እንደገና ደወልኩ። ሄሎ አልኩ። ትንፋሽ ለመሰብሰብ እየሞከርኩ አቤት አለኝ። ከወዳኛው ጫፍ የደከመ የወንድ ድምፅ ተሰማኝ። ልዑል ምን ሆንክብኝ? ምን አገኘብኝ? አነባው። የእኔ ጌታ ምን ሆነክብኝ ነው? ፍቅሬ ምን ነክቶብኝ ነው? አሁን እኮ ደህና ነኝ። እባክሽ አታልቅሽ ፍፄ። እውነት እውነት ደህና ነኝ። ትንሽ አጋጣሚ ነው እና እባክሽ አታልቅሽ። አሁን ብዙ ማውራት አቅም ስለሌለኝ ሁሉንም ነገር እጽፍልሻለሁ። ስልኩ ተቋረጠ። ኡብ እያለቀስኩ ልኬ መልእክት እንዳለኝ ሲያሳውቀን በፍጥነት ነበር ያነበብኩት። ፍፄ የእኔ ፍቅር እንዴት ነሽልኝ? ላለፉት ቀናቶች ድምፅሽን ሳልሰማ በመቅረቴ ህመሜ በርትቷል። ነገር ግን ካጋጠመኝ የመኪና አደጋ በኋላ ከህመሜ ሳገግም ማሰብ መቻሌን በራሱ ተጠራጠርኩኝ። ነገር ግን እውነትም አእምሮዬን አልሳትኩም እና ደግሜ ድምፅሽን ሰማሁ። የኔ ቆንጆ በጣም አፈቅርሻለሁ። አንዳንድ የቤት እቃ ለመግዛት ብዬ ስወጣ ነው አደጋው የተፈጠረው እና እግሮቼን ትንሽ ጭንቅላቴን ስለጎዳኝ አሁን በሕክምና ላይ ይገኛለሁ። እናቴ ነገር ግን በቅርቡ ይሻልሃል ስለተባልኩ አታስቢ፣ ብሩን ለሕክምናው እየዋለሁ። አሁን ሕክምናው ስላላለቀ ትንሽ ብር ላኪልኝና የተሻለ ሕክምና ላግኝ። የኔ እናት መምጫሽን እናፍቀዋለሁ። በጣም እየናፈቅሽኝ ነው። በዛ ላይ ደም ስለፈሰሰኝ ሳወራ ስለሚደክመኝ ነው የማልደውልልሽ። እጅግ የማፈቅርሽ፣ የምናፍቅሽ፣ የማስብሽ ልዑል። ብቸኝነቱ አስታማሚ ማጣቱ ልቤን ሰበረው። እንደው ምን እየበላ ሲሆን? ተጨነኩ። የተሻለ ምግብ ሰርቶ የሚያጎርሰው የለም። ነፍሴ አላርፋለች። በቃ ሂጂ ሂጂ አሰኘኝ። ነገ ትሄጃለሽ እንደተባለ ሰው ልብሶቼ ማስተካከል ጀመርኩ። አሰሬም ከስራ ስትመጣ ቡና አቀረብኩና ባይሆን የተፈጠረውን ሁሉ ነገርኳት። እሷም በጣም አዘነች። ነገር ግን የጠየኳትን የጊዜ ገደብ ተቃወመችና አንድ ወር እንዳራዝምላት ጠየቀች። ለሰርግሽ ወጪን እሸፍናለሁ፣ ግን እባክሽ አንድ ወር ቆይልኝና ሰው ልፈልግ አለች። ምንም አማራጭ አልነበረኝምና እሺ አልኳት። ነገ ጠዋት ብሩን እንደምትሰጠኝና እንደምልክለት ነገረችኝ። ነግቶ 50 ሺህ ብር ላኩለት። ከ15 ቀን በኋላ እግሮቹን እንደሚያዩለት ነግረውት አሁን ቤት መሆኑን ነገረኝ። እኔም ቢበዛ 20 ቀን የቀረኝ እንደሆነ ነገርኩት። ቀናት በቀናት ላይ ተተኩና እኔም ሄጄ ደረሰ። ለሀገሬ ምድር በቃሁ። መምጣቴንና ፕሮግራሜን ያውቅ ነበር። መጥቶ እንደሚቀበለኝና ቤታችን እንደምንገባ እንዲሁም ሩቅ ህልማችንን የምናሳካበት ቤታችን በአብሮነትና አዲሱን ህይወታችንን በፍቅር ሞልተን አብረን እንደምንኖር ሁሌ ይነግረኝ ነበር። ነገር ግን ሁሉም ነገር ቅዠት ነበር። ተኝቶ ከሚቃዥ ቅዠት የባሰ እያየሁትና እየኖርኩት ያስቃዠኝ ቅዠት። ጥሩ መታው አይሰራም። ያስገቡት ቁጥር አገልግሎት ላይ አልዋለም። ደግሞ ይሄ ምን ማለት ነው አልኩ እንደ ራሴ። ደግሜ ሞከርኩ፣ አይሰራም። በተደጋጋሚ ደወልኩ፣ መልሶ አንድ አይነት ነው። እጄ ተንቀጠቀጠ። ሊያዞረኝ እየሞከረ ነው። ራሴ መቆጣጠር አቃተኝና ዝልፍልፍ ብዬ ወደኩ። ነቅቼም አይኖቼ የሚያማትሩት የማውቀውን ሰው ፍለጋ ነው። ሀገሬ ላይ ያለኝ የምለው ሰው አጠገቤ የለም እና ምን እንደማደርግና የት እንደሚሄድ አላውቅ። ግራ በመጋባት ውስጥ እያለሁ አሁን ክፉ ክፉ ማሰብ ጀመርኩ። ልጁ ምን ነካው? እሺ ምን ሆነ? ደግሞ ታመመ እንዴ? ታዲያ ምን አጋጥሞት ነው? መልስ ያጣሁለትን ብዙ ጥያቄዎች ለመመለስ
የሚያስችል ምንም ማስረጃ ባለመኖሩ ዝም አልኩ። ሀገር ቤትን ከረገጥኩኝ 3 ቀን ተቆጠሩ። ታዲያ በእነዚህ ጊዜያት የልቤ ያነገስኩት ሰው የፍቅሬና የዘመኔ ጀግና ሰውነቴ ሞልቶ ሰው ያደረገኝ ልዑል ማግኘት አልቻልኩም። እኖርበታለሁ ካለ ቤት ሄደን በሚገርም ሁኔታ ፎቶውን እያሳየንና ስሙን እየጠራን ብንጠይቅም እንደዚህ ያለ ሰው እንደማያውቁ ነገሩን። ማመን አልቻልኩም። ሰውነቴ ተንቀጠቀጠ። ራስ ምታቴ ተነሳ። ተዝለፈለፍኩ። ምንም አቅም አጥቻለሁ። ፈጽሞ ራሴን መቆጣጠር እያቃተኝ ነው። በዛ ላይ እውነቱ ምን እንደሆነ ግራ ገባኝ። እንዴት ይሆናል? ማለቴ እዚህ እንደሚኖር ነግሮኛል ነው ወይስ እኔ ተሳስቼ ነው አልኩ ለራሴ። በነጋታውም ታሞ ከተኛበት ሐኪም ቤት ሄደን እንደዚህ ያለ ታካሚ እንዳልነበራቸውም ነገሩን። ሁኔታው በጣም አሳመመኝ። እያነሳ የሚጥለኝም ጭንቀቴ ተነሳ ነው። ያስጮኸኝ ጀመር። ኡ አልኩ። አበድኩ። አታለለኝ፣ ሁሌ አታለለኝ፣ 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 ሁሌ አታለለኝ። አዎ ሁሌ ካደኝ፣ ካደኝ፣ የእኔ ልዑል ካደኝ። አሁን ራሴን ያገኘሁት እዚህ የአእምሮ ሕክምና መስጫ ውስጥ ነው። አሁን በሕክምና ላይ 2 ወር ሆነኝ። ጤንነቴም ተስተካክሏል። እባካችሁ በተለያዩ ሶሻል ሚዲያዎች የምታገኟቸውን ሰዎች ማንነት ሳታውቁ